ኢየሱስ ጌታ ነው። ታንኪ መንፈስ ቅዱስ እናመሰግናለን። ክብር ላንተ፣ ለአብ፣ ለወልድ፣ ለመንፈስ ቅዱስ ይሁን። እግዚአብሔር ተባረክ። አባቱ አመሰግናለሁ። ኢየሱስ ያድናል። ሰላም ብያለሁ። ሰላም ሰላም። ኢየሱስ ጌታ ነው። ሰላም ሰላም ብያለሁ። እንግዲህ ቴስት ነው። አይ ቲንክ ግሬስ ኮምፒውተር በጣም ፋይንድ አውት ለማድረግ ለማግኘት ብዙ ታግለናል እና ኢየሱስ ጌታ ነው። ብሊፍ ሲያጥር ያለ ቃል ልስጣችሁና ኢየሱስ ጌታ ነው። አሜን። በዓለም ዙሪያ ጌታ ሰላም ጸጋ ይብዛላችሁ እና ጌታ ስሙ ይባረክ እና ስለዚህ ቀን እግዚአብሔር ኤቭሪዴይ ማለዳ ማለዳ የእግዚአብሔር ምሕረት አዲስ ነው፣ ያልጠፋ ነው። ከምሕረቱ የተነሳ ምድር ያልጠፋችሁ ጠቅላላ ምድር እኮ ነው ምላችሁ፣ በዓለም ያለ ምድር ነገስታት ሁሉ ያልጠፋው ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔር ሁሌ ምሕረትን እንጂ መስዋዕትን አይወድም አለ። በምሕረቱ ባለጠጋ ነው። አይ ቲንክ ቴስት ላደረገው ነው እና አይ ቲንክ ፓንቶክራስ አስተምራለሁ በኋላ። ስለዚህ ጋንግ ቴስት አደርጋለሁ። አይ ቲንክ እናምናለን። እንግዲህ ኢየሱስ ያዳ ትንሽ አጠር ያለ ቃል ልስጣችሁ። አይ ቲንክ ዮሐንስ ምዕራፍ አይ ቲንክ 14 ላይ ጌታ አንድ ነገር ነው ያለን። ምን አለ? ልባችሁ አይታወክ አለ። በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ዘንድ ብዙ ስፍራ አለ፣ እዛም ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። ተመልሼም ሁለተኛ እመጣለሁ እኔ ባለበት ስፍራ እዛ ትሆናላችኋል። እና ሁለተኛ መምጣቱን ሰከንድ ካም የነገረን እዛ ላይ ነው፣ ተስፋ ይሰጠን ማለት ነው። ምንድን ነው እዚህ ላይ ያለ? አሁን እዛ ላይ ዲድሞስ ቶማስ የተባለ ሰው በጣም የሚጠራጠር ሰው ነው። ጌታው መንገዱን አሳየና ነው እንዳትረሱ። መጀመሪያ ልባቸው አይታወቃል። በእግዚአብሔር እመኑ፣ በእኔም እመኗል። በአባቴ ዘንድ ብዙ ብዙ ስፍራ አለ፣ ብዙ ብዙ ስፍራ አለ። የሚበቃን ስፍራ ዛሬ ምድር ላይ የተባላ ነው እንጂ ህዝቡ በዓለም ላይ ያለ ህዝብ የተባላ ነው። ምድር ላይ ግን እግዚአብሔር ጌታ እያዘጋጀልን ያለው ስፍራ ብዙ ነው፣ ብዙ ስፍራ አለ። በዛም ስፍራ አዘጋጅላችሁ እሄዳለሁ፣ ተመልሼ ሁለተኛ እመጣለሁ፣ እኔ ባለሁበት ስፍራ እወስዳቸዋለሁ። ኢየሱስ ይወስድናል። ያ ስፍራ ደግሞ እንዲህ ኦሮሞ ትግሬ ለምትባልበት ዘመን አለ። እዛ በዘር ምት ጥቁር ነጭ ምናምን የለም እዛ እዛ እንዲህ አይነት ነገር የለም። እዚህ ያለው ነው፣ እዚህ መሬት ላይ ነው ያለው እንዲህ አይነት ችግር ችግር ሴጣን እየተጠቀመበት ያለው ማለት ነው። ምክንያቱም እንዳትረሱ የዚህ ዓለም ገዢ ሴጣን ነው። ሴጣን የሰዎችን አእምሮ የክብር ወንጌል እንዳይበራ ራሱ አእምሯቸውን ያሰውራል። ምክንያቱም ዛሬ ብዙ በሃይማኖት ውስጥ ይጠቀማል። ሴጣን ሃይማኖትን ይጠቀማል፣ ህግን ይጠቀማል። ብዙዎችም ከህግ በታች ያደርጋቸዋል። ኢየሱስ መጥቶ ከህግ እንዳፋታችሁ ካላወቃችሁ ማለት ነው። ግን ምን አለ ጌታ? ብዙ ስፍራ አለ፣ ሁለተኛ አለ። ሰከንድ መምጣቱን የነገረን ዛሬ ነው። ሁለተኛ መጥቼ እኔ ባለሁበት ሰው ደስ አይለም። ምን አይነት ተስፋ ነው? እኔ ባለበት ስፍራ ባዘጋጀሁላችሁ ስፍራ ማለት ነው። ኢየሱስ ያዘጋጀው አይሻለንም ወይስ ምንድን ነው እሱ? ምድር ሰው ያዘጋጀው ይሻላቸው? እኔ ከዛ እኔ መንገድ ነኛ፣ እውነት ነኛ፣ ህይወት ነኝ። ከእኔ በቀር ወደ አብ የሚሄድ የለም። ምን መሰላችሁ? እያያችሁ ነው ጌታ ምን አለ? እኔ እንደውም ህይወቴን የለወጠው ድሮ እዛ ኬንያ ውስጥ ነበርና እና ድሮ ኬንያ በቃ ጌታን ጠይቀው ነበር። በቃ ይሄድኩኝ ጌታ የኔን መንገድ ነው የአባቴ የእናቴ ሃይማኖት ነው ወይስ የሀገሬ ሃይማኖት ነው? ጠይቅ ጌታ ምን ይለኛል? እኔ መንገድ ነኝ ይለኛል፣ እውነት ነኝ፣ ህይወት ነኝ፣ ከእኔ በቀር ወደ አብ የሚሄድ የለም። አሜን። እና ምን ይመስላችኋል? ከእኔ በቀር ወደ አብ የሚሄድ የለም አለ። ከሱ በቀር ወደ አባት የለም። ብዙ ቦታ ነግሮናል። አብሶ እዛ እንትን ላይ ነግሮናል። ዕብራውያን ምዕራፍ 7 ላይ ቁጥር 25 ላይ በእርሱ ወደ እግዚአብሔር መጡትን ያድናቸዋል። እኔ በር ነኛል፣ በእኔ የሚገባ ይድናናል፣ ይወጣል፣ ይገባናል። ከእኔ በቀር አለ፣ ከእኔ በቀር ወደ አባት የለም። ለመሰናችሁ የኔና የናንተ ስራ እንደ መርገም ጨርቅ ነው። ምንም የሚያቀርበን ነገር ምንም አይነት ጽድቅ የለንም። እግዚአብሔር ሊያቆመን ግን እሱ የሰራው ስራ ነው የሚያቆመን። ስለዚህ ምን አለ ጌታ እዚህ ላይ? እኔ መንገድ ነኝ አለ። ምን ማለት ነው መንገድ? ዛሬ ለብዙ ነገር መንገድ ኢየሱስ ነው። ለህይወታችሁ መንገድ፣ ለትዳራችሁ መንገድ፣ ፕሮስፐር ለመሆን ራሱ ዛሬ ብዙ መንገድ የተጠቀምነው ሰው እንጂ ፕሮስፐር ለመሆን ሀብታም ለመሆን ማለት ነው የዋሸ የሰረቀ ማለት ነው። ለዛ ራሱ መንገድ ኢየሱስ ነው። ለጤናችሁ መንገድ ኢየሱስ ነው። ለሁሉ መንገድ ምን ይመስላችኋል? መንገድ ይገባችኋል? መንገድ ተጠፋባችሁ ጎርፋላ። በተፈጥሮ እንኳን መንገድ ከተፋታችሁ ታታማችሁ ወስ ታደርጋላችሁ። መንገድ ግን ትክክል ካወቃችሁ ትክክል ትሄዳላችሁ። እኔ እንደው አስታውሳለሁ ለአሜሪካ መጀመሪያ ስገባ መጀመሪያ መኪና ስነዳ መቼም ታውቃላችሁ፣ እኛ ደግሞ ትንሽ ፕራይድ አለ በመጠየቅ ምናምን። እዚህ ሀገር ሰዎች ይጠይቃሉ። እኔ መኪና ይዤ መሽከርከር በቀደም ሀይዌ ውስጥ ገብቼ ማለት ኦልሞስት 3 ሰዓት ተኩል ተሽከርከር መጨረሻ ሲደክመኝ ቆሜ ጠየቁ። አንዱ ስጠይቀው ይሄ ሁላ አለኝ፣ እዚህ ጋር እኮ ነው መውጫው አለኝ። እዛው አጠገብ ሲከረከር 3 ሰዓት ለመጀመሪያ ጊዜ መንገድ ጠፍቶ ይሆናል። ዛሬ መንገድ ከጠፋባችሁ ትጠፋላችሁ። አሁንም መንገድ ለመንግስት ሰማያት መንገድ ማን ነው? ኢየሱስ ነው። መንግስት ሰማያት ልትሄዱ መንገዱ እሱ ነው። እሱ ነው የኖ መርከብ
መንገድ ኢየሱስ ነው። አብታም ለመሆን መንገድ ኢየሱስ፣ ሌላም በምንም መንገድ አትግባ። አገልጋይስ አገልጋይ ነግርሃል ነው፣ ኢየሱስ ብቻ ነው መንገዱ። ሀብታም ለመሆን በጤና ለመመላለስ ዲቫይን ሄልዝ እንዲኖራችሁ ኢየሱስ ነው። ለትዳራችሁ ልጆቻችሁን ለማሳደግ ኤቭሪቲንግ መንገድ ኢየሱስ ነው። አየ መንገድ እሱ ካልሆነ ግን ተሳስተሃል። በቃ ተሳሳት፣ በቃ ሌላ መንገድ እየፈለጋችሁ ነው እናንተ፣ ሌላ ወይ ምናምን በቃ ምናምን በቃ ተሳስተሃል፣ ተሳስተሃል። መንገድ እኔ ነኝ። ቀጥሎ ምን አለ? እኔ እውነት ነኝ አለ። አየ እውነት ዛሬ የጠፋ ነገስታት ትዛለም ጌታን ካቀረቡ እውነት ምንድን ነው? እኔ ለእውነት ልመሰክር መጥተዋል። ዛሬ እውነት ነው የጠፋው። እግዚአብሔር እውነተኞችን ይወዳል፣ ውሸተኞችን ግን ይጸየፋል ይላል እዛ ምሳሌ 12:22 ላይ። እውነት ነው ዛሬ የጠፋው። እውነት መናገር፣ እውነትንም ተናገሩ እርስ በርሳችሁ ክርስቲያኖች፣ ውሸት እውነት ተነጋገሩ ይላል። እውነትንም ታውቃላችሁ እውነት አርነት ያውጣችኋል። ዛሬ እውነት ነው የጠፋው በዓለም ላይ እውነት ጠፋ። እውነት ከጠፋ የለም፣ በነገስታት ዘንድ እውነት የለም፣ በመንግስታት ዘንድ እውነት የለም። እውነት ማን ነው? ኢየሱስ ነው። ቃሉ እውነት ነው። ኢየሱስና ቃሉ አንድ ነው። አይቲንክ ሬ ቼክ ላደረግ ነው ብያቸዋለሁ። ዛሬ ከሰራ በኋላ መግባት ያገር ማስተምራለሁ ፓርቶኮላ ስለ ማስተምር እና ቼክ እያልኩ አሁን እንግዲህ ተሰርተዋል ብለ ታገለናል ብዙ። ስለዚህ ማን ነው እውነት? ማን ነው? ኢየሱስ ነው። እውነት መንግስት ሰማያት ልትገባ ሃይማኖት አይደለም፣ እውነት ኢየሱስ ነው። በቃ ወደ እግዚአብሔር መንግስት ፎሬቨር ከእሱ ጋር ለመኖር እኔ እውነት ነኝ አለ ኢየሱስ። እውነት ነው ኢየሱስ። በቃ እውነት ነው። አየ እውነት አልኩ እኮ ዛሬ። እውነት ቨሪ ኢምፖርታንት በህይወታችሁ ላይ እውነት ከሌለ ኢየሱስ የለም። በሁሉ ነገር እውነት ያስፈልጋል። በአገልግሎት ኤሪያ እውነት፣ በስራ ኤሪያ እውነት፣ በምታደርገው እንቅስቃሴ እውነት። እውነት ከሌለ እግዚአብሔር የለም። በቃ ኢየሱስ ነው እውነት። አብሶ እኮ እዛ ትዝ ይላችኋል ዮሐንስ ምዕራፍ 8 ላይ አይ ቲንክ 37 ላይ ጌታ ላመኑት መሪዎች አለ በቃሌ ብትኖሩ የእኔ ደቀ መዝሙርትን እውነት ታውቃላችሁ። እውነት አየ እውነት ካላወቅ ከተያዝክበት ዘር ነጻ ትወጣም፣ ከተያዝክበት ቀንበር ነጻ ትወጣም። እውነት ስታውቅ ነጻ ትወጣል። እውነት ምንድን ነው? ጸጋ። እውነት ማን ነው? ኢየሱስ። ሌላ እውነት የለም። አሜን። ስለዚህ ምን አለ? እኔ እውነት። ቀጥሎ ምን አለ? ህይወት እኔ ነኝ አለ። ምን አይነት ህይወት ነው እየተና ጌታ ምን አለ? ዮሐንስ ምዕራፍ 10 እኔ ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጥቷል። ሰይጣን ግን ሊሰርቅ ሊያርዳል። ይሄ ህይወት ምናገር ጠጥተ የምታገኘው ህይወት አይደለም። ወይ ሴክስ አድርገ ምናምን አግብተ አይደለም፣ ወይ ፌመስ ምናምን። ቅድም ነገር ያለው መንገድ ብዙ ሰዎች ፌመስ ለመሆን ራሱ መንገድ ያደርጋለን፣ ግን ኢየሱስ ነው መንገድ። ፌመስ ለመሆን ራሱ እግዚአብሔር ከፍ ካላደረገ በፍጹም አየ ክብር ከሰማይ ከምድር ከምስራቅ ከምዕራብ የለም ይላል ከላይ ከእግዚአብሔር። ኢየሱስ ነው መንገድ፣ ለሁሉ መንገድ ኢየሱስ ነው። ሌላ ምንም ነገር አትጨምር። አልኩ እኮ እነዛ ጌታን ስጠይቀው ምን አለ? እኔ ነኝ መንገድ አለ፣ እውነት ነኝ እኛ። በቃ ጠይቀው ነበር። በቃ መጽሐፍ ቅዱስ ውስጥ ወደ ጫካ ወርድና አባቴ የእናቴ ሃይማኖት ነው የአባቴ አባት አይደለም፣ እኔ እውነት መንገድ ነኝ ይለኛል። ከዛ በኋላ ኢየሱ ጋር ግን አዲስ ነኝ ማለትም ግን አይገባኝም ድምፁ ማለት ነው። እውነት አሁን እንዳትረሱ፣ ህይወት ቅድም ነግሬያቸዋለሁ። ነገር አሁን ህይወት ምንድን ነው? እሱ ነው ህይወት፣ መንገድ፣ እውነት፣ ህይወት። ህይወት ስለ ይሄ በልተ ጠጥተ ህይወት አይደለም። የእግዚአብሔር መንግስት፣ ጽድቅ፣ ሰላም በመንፈስ ቅዱስ ሆነ ደስታ እንጂ መብልና መጠጥ አይደለም። ይሄ ህይወት ማለት ከህይወት በላይ ህይወት። በቃ ምንም ቢኖር ባይኖር እስር ቤት ውስጥ ደስ ይላል። ጳውሎስ እስር ቤት ሆኖ በጌታ ደስ ይበላችሁ ይላል። አለኝ ይበዛልኝ አለ። ይሄ ህይወት ካለ የእሱን ህይወት ነው ኩሼ ድማል። ወደ ጌታ ስትመጡ ምን ህይወት አላችሁ? ለጌታ ህይወትን ስጥ እኮ ማለት ትክክል አይደለም። ትክክል አይደለም። ምን ህይወትን ሰጣለሁ? በአዳም ህይወታችን ዲስትሮ ሆኖ ለጌታ ልብን ስጠኝ ነው። አብሶ እዛ ምሳሌ 23 ላይ 36 ላይ ልጄ ሆይ ልብን ስጠኝ ነው የሚለው። አሁን ጌታ ስትቀበለው ይህን ህይወት መኖር ትጀምራለህ። በቃ ዘዌ ላይፍ የእግዚአብሔር አይነት ህይወት ፋይ አለ። ምንም ንግድ ምንም ምድር ብትናወጥ ምንም አትፈራም። ህይወት አለ፣ በቃ የዘላለም ህይወት አለ። ፎሬቨር ከእሱ ጋር ትኖራለህ። ጌታ ቢመጣው እንዳትረሳ፣ እኔ የዘላለም ህይወት ይሰጣችሁ ዘንድ አለ። አሜን ነው ዛሬ። አሜን ግሬስ። አይ ቲንክ ቼክ ላደረገው ብያቸዋለሁ። ግሬስ ታገሱ፣ አንተ ምንም ነገር አይሆንም። አይ ቲንክ የኢንተርኔት ችግር ነው መሰለኝ ነው። እና ስለዚህ ወገኖቼ ኢየሱስ ምን አለ? እኔ ህይወት ነኝ አለ። ህይወት ከህይወትም ህይወት ይህም አለ ለካ ለክ የሌለው ሰላም ልብን የሚያርግ ወንድማችን አብተው ባሳብተው በጣም የምወድ ነው። እናቴ ድሮ ታውቃላችሁ፣ አብተው ራሱ ዘፋኝ ነበር ድሮ። ፓስተር በጣም የምወደው ነው። እናቴ ድሮ የምትወደው ኦሮምኛ ስለሚዘፍን ትወደዋለች የሱ ዘፈን ምናምን። አሁን ጌታ አግኝቶ ያንን ህይወት እየኖረ ነው። ስንት ዘፋኞች ስንት ህይወት ለማድረግ የምትፈልጉት በመስረጥ በዘፈን በበቃ በተለያየ ነገር ህይወት እንዲሏችሁ ምናምን፣ ግን ይህ ህይወት ጊዜያዊ ነው። ኢየሱስ ህይወት ካለ ኖረ አልኖረ ህይወት አለ።
ደስ የሚል ወታ አለ ከሱ ጋር ሰላም አለ ከእግዚአብሔር ጋር ደስታ እንዳትረሳ የእግዚአብሔር መንግስት ጽድቅ ሰላም በመንፈስ ቅዱስ ሆነ ደስታ እንጂ መብልና መጠጥ ይሄን ህይወት መብልና መጠጥ አይሰጥም ምንም አይነት ሀብት ፌመስ አይሰጥም ምንም አይነት ቢልጌት ለምናቱንም አይሰጥም ምንም አይነት በአለም ላይ ሚሊየነር ለምናቱን አይሰጥም ይሄን ህይወት የላችሁም እንዲህ አይነት ህይወት ምንም ብር ቢኖር ይሄ ህይወት የለም